ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች፣ አሁን የደረሰን ሰበር መረጃ አለ፣ እንደሚከተለው አቀርብላችኋለሁ። ህወሓት እጅ ሰጠ። ጦርነቱን አልቻልኩም፣ የትም ቢሆን ቶሎ ወደ ድርድር አስገቡኝ ሲል ህወሓት ዛሬ ጉድ ያስባለ መግለጫ አውጥቷል። ተደራዳሪዎችንም ይፋ አድርጓል። መንግስት እስካሁን ምንም ያለው ነገር የለም። በጦርነቱ ይገፋበት ይሆን ወይስ ወደ ድርድር ይመጣ ይሆን እስካሁን አልታወቀም። ይህ በእንዲህ እንዳለ ህወሓት ይህንን ውሳኔ ከመወሰኑ በፊት አንድ ቁልፍ የምትባል ከተማ ነፃ መውጣቷ ተሰምቷል። የመከላከያ ሰራዊትና የጥምር ኃይሉም ዛሬ በአንድ ወሳኝ ግንባር አስደናቂ ድል አስመዝግበዋል። የህወሓት ኃይል እንዳይሆን ተደርጎ ሙሉ በሙሉ ተደምሷል። ይህንና የሰሞኑን ቅጣት ተከትሎ ነው እንግዲህ ህወሓት ዛሬ በቃኝ አልቻልኩም ሲል በመንግስት እግር ስር የወደቀው። እነዚህና ዛሬ አመሻሹን የተሰሙ ሰበር መረጃዎችን በዝርዝር የማቀርብላችሁ ነው የሚሆነው። እስከ ፍጻሜው አብራችሁ እንድትቆዩ እየጋበዝኩ ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ የተለመደውን ድጋፋችሁ እንድትሰጡን እየጠየቁ አሁን በቀጥታ ወደ መረጃው። ህወሓት እጅ ሰጠ። ጦርነቱን አልቻልኩም፣ የትም ቢሆን ቶሎ ወደ ድርድሩ አስገቡኝ ሲል ህወሓት ዛሬ ጉድ ያስባለ መግለጫ አውጥቷል። ህወሓት ከመሞቴ በፊት የመጨረሻ እድሌን በድርድር ልሞክር ብሏል። መንግስት እስካሁን ምንም አላለም። በጦርነቱ ይገፋበት ይሆን ወይስ ወደ ድርድር ይመጣል? እስካሁን ምንም የተባለ ነገር የለም። ህወሓት ዛሬ የተናጠል የተኩስ አቁም በማወጅ ከፌዴራል መንግስቱ ጋር በአፍሪካ ህብረት አደራዳሪነት ለመደራደር ዝግጁ ነኝ፣ ወደ ድርድርም እመጣለሁ ሲል ማስታወቁ ብዙዎችን አስገርሟል፣ ተደራዳሪዎችንም ይፋ አድርጓል። ይህንን ከማስታወቁ ከሰዓታት በፊት ግን ቁልፍ የተባለችው ከተማ በመከላከያ ሰራዊትና በጥምር ኃይሉ እጅ ገብታለች። በሱዳን በኩልም የመጨረሻ ያለውን ጥቃት ሰንዝሮ ህወሓት ሙሉ በሙሉ ተደምሷል። አበርገሌ ዛሬ በጥምር ኃይሉ እጅ መግባቷን ከቦታው የወጡ መረጃዎች አመላክተዋል። ለበርካታ ወራት በህወሓት ቁጥጥር ስር የነበረችው አበርገሌ ዛሬ በጥምር ኃይሉ ከፍተኛ ተጋድሎ ከህወሓት ነፃ መውጣቷን የተነገረው። ሰሞኑን በሰቆጣ ግንባር ከፍተኛ ውጊያ ሲደረግ እንደነበር የሚታወስ ነው። ህወሓት ሰቆጣን ከተማ ለመያዝ ከአበርገሌ መስመር በመነሳት በርካታ ሙከራዎችን ያደረገ ቢሆንም የጥምር ኃይሉን ምት መቋቋም አቅቶት ወደኋላ ማፈግፈጉ አይዘነጋም። ታዲያ ዛሬ የወጡ መረጃዎች እንደሚያመላክቱት ከሆነ ሽሽት ላይ የሚገኘው የህወሓት ኃይል አበርገሌ ከተማን ለጥምር ኃይሉ አስረክቦ ወደ መጣበት እየፈረጠጠ እንደሆነ የተነገረው። በዚህ ፍልሚያ በርካታ የህወሓት ታጣቂ የተደመሰሰ ሲሆን በርካቶች ተማርከዋል፣ የተረፈው ደግሞ እግሬ አውጪኝ ብሎ ሸሽቷል። ይህ በእንዲህ እንዳለ ዛሬ መስከረም 1 ቀን 2015 ዓ.ም በምዕራብም ግንባር ጥሩ ዜናዎች ተሰምተዋል። በሱዳን ለሁለት ዓመታት ሰፊ ዝግጅት ሲያደርጉ የነበሩት የህወሓት ታጣቂዎች ለአካባቢው ስጋት በማይሆኑበት ደረጃ ከጥቅም ውጪ መደረጋቸው ገሃድ ሆኗል። ወደፊት በሚገለጹ አካባቢዎች የህወሓት የ50 ዓመታት አጋር የነበሩት መተማመኛ ዋሻዎቹ በወገን ቁጥጥር ስር ገብቷል ተብሏል። ዋናው ጉዳይ አይደለም። ህወሓት መሬት ላይ የተሸነፈ ሲመስላቸው አይናቸውን በጨው አጥበው የሚመጡትን ምዕራባውያንን ተመጣጣኝ ዲፕሎማሲያዊ በመስራት እንቅፋት ከመሆንና በተደጋጋሚ በውስጥ ጉዳይ ጣልቃ የሚገቡትን ባህሪያቸውን እንዲያቆሙ ከወትሮ ስህተት ትምህርት የተወሰደበት ዲፕሎማሲያዊ እንቅስቃሴ ማድረግ ያስፈልጋል እየተባለ ነው። ዓለም ባንክ ሳይቀር ሰሞኑን የሰጠው ሚዛን የጎደለው አስተያየት አስተዛዛቢና ጉዳዩ ወዴት ሊያመራ እንደሚችል ጠቋሚ ነው። ሰሞኑን የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ዙሪያ ለ14ኛ ጊዜ ስብሰባ ጠርቷል። ይህ ከመሆኑ በፊት ግን ህወሓት ጦርነቱን አልቻልኩም፣ መንግስት በፈለገው ቦታ ልደራደር ብሏል። ዛሬ ህወሓት ዛሬ ከምሽ ባወጣው መግለጫ ላይ ጌታቸው ረዳና ጀኔራል ጻድቃን ገብረትንሳኤን ያካተተ ተደራዳሪ ቡድን መሰየሙን አስታውቋል። በአፍሪካ ህብረት ገለልተኝነት ላይ ጥያቄ ሲያነሳ የነበረውና የአፍሪካ ህብረት ልዩ መልእክተኛውን ኦሊሴን ጎባሳንጆን ሲሳደብ የከረመው ህወሓት በህብረቱ ጥላ ስር በሚካሄደው ድርድር እንደሚሳተፍ ገልጿል። የኢትዮጵያ መንግስት ጦርነቱ በድጋሚ ከመቀስቀሱ በፊት ያለ ቅድመ ሁኔታ እንደሚደራደር መግለጹ ይታወሳል። ህወሓት ከመንግስት ጋር ለሚደረገው የሰላም ንግግር ጌታቸው ረዳና ጀኔራል ጻድቃን ገብረትንሳኤን ያካተተ ተደራዳሪ ቡድን መሰየሙን ያስታወቀ ሲሆን የተሰየመው ተደራዳሪ ቡድን ወደፊት በሚደረገው ድርድር የትግራይን መንግስት የሚወክል ስልጣን ተሰጥቶታል ብሏል። ህወሓት የተሰየመው ተደራዳሪ ቡድን በአጭር ጊዜ ውስጥ ወደ ድርድር ይገባልን ብሏል።
ከዚህ ባለፈም ምቹ ሁኔታ ለመፍጠር አፋጣኝና በጋራ ስምምነት ለሚደረግ የጦርነት ማቆም ለማክበር ዝግጁ ነኝ ብሏል። ህወሓት በዛሬው መግለጫው ህወሓት በአገሪቱ ለተከሰተው አሳዛኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ እንደሆነ እናምናለን ብሏል። ኢትዮጵያ የሚል ቃልም እየተጠቀመ በሀገሪቱ የሚል ይዘት ያለው ቃላትንም ሲጠቀም ተስተውሏል። ህወሓት ከዚህ በፊት የአብይ መንግስት በኃይል ልክ እናስገባዋለን ሲል በተደጋጋሚ መፎከሩም አይዘነጋም። በአዲሱ ዓመት ግጭቱን አቁመን ለሰላም እድል በመስጠት የሰላምና ብልጽግና መንገድ እንጀምር ያለው ህወሓት በአፍሪካ ህብረት የሚመራው የሰላም ሂደት አስተማማኝ እንደሚሆን እንጠብቃለን ብሏል። ከቅርብ ዓመታት ወዲህ ብልጽግና የሚል ቃል ከህወሓት ሲሰማ ይህ ለመጀመሪያ ጊዜ ነው። የሰላም ሂደቱ በሁለቱም ወገን ተቀባይነት ያላቸው ሸምጋዮች እንደሚጨምርና በሂደቱ በሁሉም ወገኖች መካከል የእርስ በርስ መተማመን እንዲፈጠር የሚያግዙ አፈጻጸም የሚከታተሉ እንዲሁም አስፈላጊውን መመሪያና ምክር የሚሰጡ ዓለም አቀፍ ታዛቢዎች እንዲሳተፉ እንደሚፈልግም ህወሓት ገልጿል። በፌዴራል መንግስቱና በህወሓት መካከል የነበረው ጦርነት ለወራት ጋብ ብሎ የነበረ ቢሆንም ህወሓት ጦርነቱን በድጋሚ ሊቀሰቅስ ችሏል። የኢትዮጵያ መንግስት በድጋሚ ጦርነት ከመቀስቀሱ በፊት ያለምንም ቅድመ ሁኔታ በየትኛውም ቦታ ከህወሓት ጋር እንደሚደራደር መግለጹም ይታወሳል። ህወሓትም በተመሳሳይ ለድርድር ዝግጁ መሆኑን ቢገልጽም ህወሓት በአፍሪካ ህብረት ላይ እምነት እንደሌለው ሲገልጽ ቆይቶ ነበር። አደራድራለሁ ብለው መቀሌና አዲስ አበባ በተደጋጋሚ ሲመላለሱ የነበሩትን ኦሊሴን ጎባሳንጆንም ሲዘልፍና ሲሳደብ ከርሟል። ዛሬ ህወሓት የእብሪት ጎማ ተንፍሶ በቸርኬ መሄድ ጀምሯል። የዛሬውን የህወሓትን ውሳኔ አስመልክቶ የህዝብን ሰላም የማያውቀውን ህወሓትን ማመን ቀብሮ ነው የሚሉ ተበራክተዋል። የባሩድ አረር እንደ ዕጣን ሳያሸት መዋል የማይችለው ጦር ሰባቂው ህወሓት ዛሬ ያወጣው መግለጫ በሞት አፋፍ ላይ ያለውን የፖለቲካ ህይወቱን ለማስቀጠል ከማለም እንጂ ለሰላም እውነተኛ ፍላጎት ኖሮት አይደለም የሚሉም አልጠፉም። ከልምድ እንደሚታወቀው ህወሓት የሚያተርፈው ከጦርነት እንጂ ከሰላም አይደለም። አሁን ይህን መግለጫ ያወጣው በጀግናው መከላከያ ሰራዊትና በጥምር የጸጥታ ኃይሉ በሚገባ ከተቀጠቀጠ ከያዛቸው ቦታዎች ተመቶና ከወጣና በጀግኖቻችን ከበባ ውስጥ ሆኖ ነፍስ ግቢ ነፍስ ውጪ ጭንቀት ውስጥ በመግባቱ ነው። በአስቸኳይ ተኩስ ይቁም የሚለው የህወሓት የዛሬው መግለጫ የወጣው ለቁጥር የሚያታክቱ የትግራይ ወጣቶችና ህጻናትን ካስጨረሰ በኋላ መሆኑ የሽብር ቡድኑ ለገዛ ህዝቡ እንኳን ደንታ እንደሌለው ማሳያ ነው። ህወሓት ይህንን ማለቱ ሰላም ወዳድ አያስብለውም። ይልቁንም ህወሓት እውነተኛ ሰላም ወዳድ ቢሆን ኖሮ በሰሜን እዝ ጭፍጨፋና በሌሎች ጉዳዮች በወንጀል የሚፈለጉትን ለህግ እናቀርባለን ባለ ነበር። ህወሓት እውነተኛ የትግራይ ህዝብ ተቆርቋሪ ቢሆን ኖሮ ሙሉ በሙሉ ትጥቅ ፈትቻለሁ፣ ታጣቂዎችን በማቋቋም በኩል የኢትዮጵያ መንግስትና ዓለም አቀፍ ተቋማት ድርሻቸውን እንዲወጡ ጥሪ ባቀረበ ነበር። በወልቃይትና በራያ እንዲሁም በመላው ኢትዮጵያ ለደረሰ ጉዳት ኃላፊነት ወስደን ይቅርታ እንጠይቃለን የሚል መግለጫ ባወጣም ነበር። ግን አሁንም አልሸሹም፣ ዞር አሉ ነው ነገሩ። ቀደም ሲል የኢትዮጵያ መንግስት ያለምንም ቅድመ ሁኔታ እንደራደር የሚል ጥያቄ ሲያቀርብ በጉልበታችን የምንፈልገውን እናስፈጽማለን በማለት ሲደነፋ የነበረው ህወሓት አሁን ሳይወድ በግዱ እጁ ተጠምዞ ወደሚፈልገው የሰላም መንገድ የገባ ይመስላል። የሽብር ቡድኑን ማመን ግን ባይቻልም ይህ የሚያሳየው የህወሓትን ተሸናፊነት ብቻ ሳይሆን በውጊያው ከቀጠለ እጣ ፈንታው መጥፋት እንደሆነ ስላወቀ ነው። መነሻውም ሆነ መድረሻው ሰላም የሆነው የኢትዮጵያ መንግስት ህወሓት የከፈተውን ሶስተኛ ዙር ጦርነት ለመቀልበስ ያስቀመጣቸው አቅጣጫዎች ሁለት ናቸው። አንደኛው ጦር አምላኪውን ህወሓት አስገድዶ ወደ ሰላም ድርድር ማምጣት ነው። ሁለተኛው ደግሞ የሰላም አማራጩ ካልተሳካ አሸባሪ ህወሓትን በማስወገድ በትግራይ ህዝብ ላይ የጫነውን ፍዳና ስቃይ እስከ ወዳኛው ማስቀረት ነው። አሁን ህወሓት ሳይወድ በኃይል ተገዶና አፍንጫውን ተይዞ ወደ ሰላማዊ ውይይት የመጣ ይመስላል። ያ ሁሉ የነ ጌታቸው ረዳ ድንፋታ፣ የነ ደብረ ጽዮን ቀረርቶ፣ የነ ታደሰ ወረደ ቱሪናፋ፣ የነ ጻድቃን ጦርነቱ አልቋል፣ ከማጋር ነው የምንደራደረው የሚል ጉራና ጫፍ የወጣ እብሪት በዜሮ ተባዝቶ ውሃ በልቶታል። የአሸባሪ ህወሓት የእብሪት ጎማ ተንፍሶ በቸርኬ መሄድ ጀምሯል። ህወሓት በኢትዮጵያ ህዝብ ላይ የከፈታቸው ሶስት ዙር ጦርነቶች የሽብር ቡድኑ አፍቃሪ ጦርነትና ሰላም ጠል መሆኑን የሚያረጋግጡ ናቸው። እርዳታና ነዳጅን ከህዝብ እየነጠቀ ለምን ተግባር ሲያውላቸው እንደነበር በጦርነቱ አይተናል። አሁንም ቢሆን ወያኔን ማመን ቀብሮ ስለሆነ
ብርቱ ጥንቃቄ ማድረግ ያስፈልጋል የሚሉ አሉ። የሽብር ቡድኑ ማንኛውም መግለጫ ተለክቶ የሚወጣው ለቀጣይ ጦርነት ካለው ፋይዳ አኳያ ነው። ከሁለትና ሶስት ቀናት በፊት ዓለም አቀፉ ማህበረሰብ ኃይል ልኮ ጣልቃ ይግባ፣ በሰማይ ላይ መሳሪያዎችን ይላክልን ወዘተ እያስባለ በምዕራባውያን ጋዜጠኞች ላይ ከፍሎ ሲያጽፍ እንደነበር መዘንጋት የለበትም። እናም የራሳችንን ጥቅም እያረጋገጠን ለሰላም የምንሰጠውን ቦታ እየጠበቀን ህወሓትን በአይነ ቁራኛ እየጠበቀን እንዳመጣጡ ተገቢው ምላሽ መስጠት ያስፈልጋል ሲሉ በርካቶች ሀሳብ አስተያየታቸውን እየሰጡ ይገኛሉ። ውድ የአዲስ መረጃ ቤተሰቦች በዚህ ጉዳይ ዙሪያ ሀሳብ አስተያየታችሁን በኮሜንት ቦታው ላይ በጨዋ ደንብ እንድታጋሩን እንጠይቃለን። መልካሙን ሁሉ ተመኘን።